እንኳን ለ2014 አዲሱ ዓመት በሰላም በፍቅር በጤና አደረሳችሁ ይያለ አስቱ ሚዲያ ዱባይ ከሚገኘው ዩናይትድ አረብ ኤሚሬት ዱባይ ከሚገኘው ስቱዲዮ የዛሬውን አጭር መረጃ አስደሳች መረጃ ይዞ ብቅ ብሏል። እንኳን አደረሳችሁ በድጋሚ እያልኩኝ በዩናይትድ አረብ ኤሚሬት እንደምታስተውሉት ባለፉት ሳምንታት ውስጥ ዩናይትድ አረብ ኤሚሬት የሚገኘው ኢትዮጵያ ኤምባሲ ተዘግቷል ተብሎ ተወስኖ እንደነበረ እናስተውሳለን። ይሄን መረጃ ተከትሎ ብዙ ነገሮች ተስተጓጉለው ነበር እንደምናስተውሰው ማለት ነው። ዛሬ ግን እንኳን ደሰላችሁ መስከረም 3 ቀን ወይንም ሴፕቴምበር 13 2021 ዓመተ ምህረት እንደገና ስራ እንደሚጀምር ከፌስቡክ ፔጃቸው ላይ ያገኘነው መረጃ ያመለክታል። እንኳን ደሰላችሁ ዳግመኛ ፓስፖርታችሁ ስማችሁ ይወጣ ስም ዝርዝራችሁ እዚህ ላይ የሚታየው በሜሴጅ ያደረሳችሁ ይሄዳችሁ መቀበል መውሰድ ትችላላችሁ። እድሳት የምትፈልጉ ማደስ ትችላላችሁ። ስለዚህ ሴ ፓሲ ጉዳይ ማለትም ነጭ ወረቀት ለማውጣት ለምትፈልጉ እዛው ድረስ ይሄዳችሁ ገንዘብ ከማውጣታችሁ በፊት ያለውን መረጃ ሙሉ ለሙሉ በዚህ ቁጥር ላይ ቼክ ያደረጋችሁ መጀመሪያ መደወል አለባችሁ። ስትደውሉ ሙሉ መረጃውን ታገኛላችሁ። መረጃውን ካገኛችሁ በኋላ ወደዛው መሄድ ይሻላል። ከመንቀሳቀሳችሁ በፊት ወለውጭ ከመዳረጋችሁ በፊት የመጀመሪያው እርምጃ የሚሆነው እዚ ላይ በምትመረከቱት ቁጥር ማለት ነው በዱባይ ኤምባሲ የዱባይ ኤምባሲ ቁጥር ላይ በመደወል ያለውን መረጃ ይዛችሁ ብቻ ተንቀሳቀሱ። በምንም አይነት ነገር ፓስፖርታችሁን ለመውሰድ ቢሆን እርግጠኛ ሆናችሁ ስማችሁ Facebook page ላይ ካልተጻፈ ባትሉ ይመረጣል። ደርሶ መልስ ወጪ ነው ትርፉ። ይሄን ለማለት ነው። እንኳን ለ2014 ዓመተ ምህረት በሰላም በጤና በሰላም አደረሳችሁ። አገራችን መጪው ጊዜና አመት የሰላም እንዲሆንላት ጦርነቱ አብቅቶለት እኛም በደስታ ወደ አገራችን የምንገባበት እንዲሆንልን ምኞቴን እየገለጽኩ ዳግመኛ ያመለች እንኳን አደረሳችሁና ዩናይትድ አረብ ኤሚሬት ለምትገኙ ፊቶቻችንና ወንድሞቻችን እንኳን ደሰላችሁ የሚለውን መልእክት አስተላልፋለሁ። አስቹ ነኝ ከዱባይ። ለማታቆኝና አዲስ ለሆናችሁ መረጃ ለምትፈልጉ ቁጥሬ ያውላችሁ 0559385676 ነው። በቪዛ ዙሪያ በካርጎ ዙሪያ በተለያዩ መረጃዎች የፈለገ ኮንታክት ማድረግ ብቻ ነው የሚጠበቅበት። ምላሹን ግን ያገኛል። መልካም አዲስ አመት።